ጣፋጭ ምግቦችን እንደ ስኳር፣ ኬክ፣ ኩኪስ እና አንዳንድ ፍራፍሬዎችን ቀንሻል። ነገር ግን ማር በደም ስኳር መጠን ላይ ያለው ተጽዕኖ እንዴት ነው? ይህ የብዙዎች የስኳር በሽታ ታማሚዎች ጥያቄ ነው። ሁሉም ጣፋጭ እና ኃይል ሰጪ ወይም ካርቦሃይድሬት ምግቦች በአንጀታችን ወደ ስኳር ወይም ግሉኮስ ይቀየራሉ። ማርም ካርቦሃይድሬት ወይም ኃይል ሰጪ ምግብ በመሆኑ የደም ስኳር መጠን ከፍ ያደርጋል ወይ የሚለው ጥያቄ ተገቢና መልስ የሚፈልግ ነው። በአሁኑ ወቅት የሕክምናው ዓለም ተፈጥሯዊ ሆኖ መድኃኒትነት ያላቸውን እጽዋት፣ ማርና ሌሎች ውጤቶችን ጤናን ለማስጠበቅ በሽታ ለመከላከልና ለማከም እንደ ተጨማሪ አማራጭ በማድረግ እየተጠቀሙ ይገኛል። ሰላም ጤና ይስጥልኝ። ለቻናሌ አዲስ የሆናችሁ ካላችሁ እኔ ዶክተር ደስታ እባላለሁ። እንደዚህ ጠቃሚና ትምህርታዊ የሆኑ የጤና መረጃዎችን እያዘጋጀው እያቀረብኩላችሁ ይገኛል። ትምህርቱን ለመከታተል ሳብስክራይብ በማድረግ የቻናሌ ቤተሰብ ሁኑ። ቪዲዮውን ከወደዳችሁት ላይክ፣ ጥያቄ ካላችሁ በኮመንት አሳውቁ። ይህንን ቪዲዮ እጅግ በጣም የሚፈልጉ ሰዎች ስለሚኖሩ ሼር በማድረግ አድርሱላቸው። ማር ከ8000 ዓመታት በፊት ጀምሮ የሰው ልጆች እንደ ምግብነትና እንደ መድኃኒትነት ሲጠቀም እንደቆዩ በቁፋሮ የሚገኙ መረጃዎች ይጠቁማሉ። በውስጡ በያዘው ኃይል ሰጪና ቀላል የስኳር አይነቶች ወይንም ሲምፕል ሹገር ምክንያት ለስኳር በሽታ ታማሚዎች ጥሩ አይደለም ተብሎ ቢታመንም ከቅርብ ጊዜ ወዲህ እየወጡ ያሉ የጥናት ውጤቶች እንደሚያሳዩ ከሆነ ማር ስጋትና የጤና በረከቶችን አብሮ የያዘ መሆኑን ያስረዳል። ማር በውስጡ ከ200 በላይ የሆኑ ንጥረ ነገሮችን ይዟል። ከእነዚህም ውስጥ ዋና ዋናዎቹ ኃይል ሰጪ ወይም ካርቦሃይድሬትና ቀለል ያሉ ወይም ሲምፕል ሹገር አይነቶች ናቸው። እነዚህም 40% ፍሩክቶስ፣ 30% ግሉኮስ ነው። የተቀሩት ውሃ፣ ሚነራሎች፣ ፖሌንግሬንና አንቲኦክሲዳንቶች ናቸው። ማር በደም ስኳር መጠን ለሚያሳድረው ተጽዕኖ ፍሩክቶስ አንድ ዋና ምክንያት ሲሆን ከግሉኮስ ጋር በመሆን ማር ለሚሰጠው ጣፋጭ ጣዕም ዋና ምክንያት ነው። ፍሩክቶስ ከማር ውጪ በስኳር ፍራፍሬዎች፣ በፍራፍሬ ጭማቂ የሚገኝና በተፈጥሮ ከሚከሰቱ ጣፋጭ ንጥረ ነገሮች የላቀ ጣዕም ያለው ቢሆንም በደም ስኳር መጠን ላይ የሚያሳድረው ተጽዕኖ በግላይሴሚክ ኢንደክስ ስኬል ሲለካ ዝቅተኛ መጠን ወይም 19 አካባቢ ነው። በተቃራኒው ግሉኮስ በደም ስኳር መጠን የሚያሳድረው ተጽዕኖ በግላይሴሚክ ኢንደክስ ስኬል ሲለካ 100/100 ነው። ይህ ማለት ግሉኮስ በመቶ እጥፍ የደም ስኳር መጠን ካለበት በአንዴ ከፍ የሚያደርግ ሲሆን፣ ፍሩክቶስ ግን በደም ስኳር መጠን ላይ የሚያሳድረው ተጽዕኖ አነስተኛ ወይንም ፍሩክቶስ በብዛት በውስጣቸው የያዙ ምግቦችን ብንጠቀማቸው የደም ስኳር መጠንን ወዲያውኑ ከፍ አያደርግም የሚለውን ሐሳብ ይሰጠናል። ፍሩክቶስ በተለያዩ መንገዶች የደም ስኳር መጠንን ይቀንሳል። ምግብ ከጨጓራና ከአንጀት ተመጦ ወደ ደም ውስጥ የሚገባበትን ፍጥነት ይቀንሳል። ይህም ሐሳብ ግላይሴሚክ ኢንደክስ የሚለውን ይደግፋል። የምግብ ፍላጎትን የሚቆጣጠሩ ሆርሞኖች እንደ ግሄርሊን፣ ኢንሱሊንና እንክሪቲን ላይ ተጽዕኖ ባለመኖሩ የምግብ ፍላጎታችንን እንዲቀንስ ያደርግ። በዚህም ምክንያት ምግብን ቶሎ ቶሎ እንዳንመገብና የደም ስኳር መጠንን እንዳናዛባ አፕታይታችን በመቀነስ የራሱን አስተዋጽኦ ያደርጋል። በጉበት የሚገኝ ግሉኮካይነስ የተባለ ኢንዛይም መጠን እንዲጨምር በማድረግ ጉበት የሚጠቀመውን የግሉኮስ መጠን ከፍ እንዲል ያደርጋል። ይህም የደም ስኳር መጠን እንዲወርድ የራሱ አስተዋጽኦ አለው። የደም ቅባት መጠን ከፍ ባለባቸው ሰዎች ላይ የተደረገው ጥናት እንደሚያሳየው ከሆነ በምግባቸው ውስጥ ማርን ያካተቱ ሰዎች መጥፎ የቅባት አይነቶች ኤልዲኤል ወይም ሎው ደንሲቲ ላይፖፕሮቲን፣ ትራይግላይሰራይድ እና ኮሌስትሮል እንዲቀንስና ጥሩ ኮሌስትሮል እንደ ኤችዲኤል ወይም ሃይ ደንሲቲ ላይፖፕሮቲን መጠናቸው ከፍ እንዲል አድርጓል። እንዲሁም በሰውነት ውስጥ የሚከሰቱ ውጥረት ወይም ኢንፍላሜሽን የሚጠቁሙ የምርመራ ውጤቶች እንደ ሲ ሪአክቲቭ ፕሮቲን እና ሆሞሲስቲን መጠናቸው እንደቀነሰ አሳይቷል። በተጨማሪም
በመጠኑ ሲወሰድ ማር የደም ስኳር መጠን ሊያወርድ የሚችልበት ሌላኛው ምክንያት ሴሌኒየም፣ ዚንክ፣ ኮፐር እና ቫናዲየም በተባሉ ሚነራሎች፣ ፌኖሊክ አሲድ፣ ፍሌቮኖይድስ እና ሌሎች አንቲኦክሲዳንቶች ምክንያት። እነዚህ አንቲኦክሲዳንቶች የደም ስኳር መጠንን ለመቆጣጠር እጅግ አስፈላጊ የሆነውን ኢንሱሊን የሚያመርተው ወይንም ፓንክሬስ ወይም ቆሽት እንዳይጎዳ በማድረግ ነው። ፓንክሬስ በእነዚህ አንቲኦክሲዳንቶች ምክንያት በፓንክሬስ ውስጥ የሚገኙ ቤታ ሴል የተባሉ ኢንሱሊን የሚያመርቱ ሴሎች ጉዳትን በመቀነስ የስኳር በሽታ እንዳይመጣ ከመጣም በኋላ ደግሞ በፍጥነት ወደ ስኳር በሽታ ደረጃነት እንዳይዘዋወር የራሳቸውን አስተዋጽኦ ያደርጋል። ምንም እንኳን ፍሩክቶስ ማር ለሚሰጠው ጥቅም አንድ ዋና ምክንያት ቢሆንም መጠኑን ካልተጠነቀቅም በጉበት ብቻ ስለሚቃጠል ከተወሰነ መጠን ከፍ በሚልበት ወቅት ቀጥታ ወደ ቅባት ወይም ኮሌስትሮል በመቀየር ጉበት ቅባት እንዲይዝ ሙሉ የሰውነት ቅባት መጠንና የሶስት ወር የስኳር ክምችት ወይም ሄሞግሎቢን ኤ1ሲ እንዲጨምር ሊያደርግ ይችላል። ማርን ከመብላት ወይንም ከመጠጣት ከሚገኘው ከጤና ጥቅም በተጨማሪ በስኳር በሽታ ታማሚዎች ለሚከሰተው ቁስለት እንደ መድኃኒትነት ያገለግላል። ለዚህም ዋና ምክንያት ማር አሲዲክ ስለሆነና አነስተኛ ፈሳሽ ሃይድሮጂን ፐሮክሳይድ እና ናይትሪክ ኦክሳይድ በመያዙ በተለያዩ ምክንያቶች በስኳር በሽታ ታማሚዎች ቁስለት ይከሰታል። የደም ስር እና የነርቭ ጉዳት፣ የበሽታ መከላከል ሰውነት ምላሽ መዘገየት ወይም ዲላይድ ኢሚዩን ሪስፖንስ፣ ከፍ ያለ የደም ስኳር መጠን ለባክቴሪያ ምግብ በመሆን ቁስል ቶሎ እንዳይድን ሊያደርግ ይችላል። ከእነዚህ ጥቅሞች በተጨማሪ ማር በርካታ ሌሎች የጤና ጥቅሞችን ይሰጣል። ዝንጅብል ማርና የሎሚ ጭማቂ አቀላቅሎ መጠጣት ለአንጀት ጤንነትና ምግብ የመፈጨት ችግርን ይቀንሳል። አሲዲክና በውስጡ ሃይድሮጂን ፐሮክሳይድና ናይትሮጂን ኦክሳይድ በመያዙ የጨጓራን መቆጣት ቁስለትና የጨጓራ ባክቴሪያና ሌሎች ቁስለቶችን ያክማል። ጉንፋን፣ አየር ቱቦ መቆጣት፣ የአስም በሽታና ስቅታንም ይከላከላል። እነዚህን ማር የሚሰጠውን ጥቅም በጥንቃቄ ለማግኘት ስኳር በሽታ ታማሚዎች በቀን ውስጥ ከአንድ እስከ ሶስት የሻይ ማንኪያ ማር ብቻ መጠቀም ይኖርባቸዋል። ይህንንም የማር መጠን ሌሎች ኃይል ሰጪ ምግቦችን ምን ያህል ተጠቀማችሁ የሚለው የሚወስን ቢሆንም ይህንን መጠን በጥንቃቄ አድርጎ የደም ስኳሩን እየተከታተሉ ማርን መጠቀምና ማር የሚሰጠውን ጥቅም ማግኘት። ስለዚህ አንድ ምግብ የሚሰጠውን የጤና ጥቅምን እንደለመድነው በአራት ክራይቴሪያዎች ይለካል። ማር የደም ስኳር መጠንን ይጨምራል ወይስ ይቀንሳል ለሚለው ምላሽ ማር በመጠኑ ከተጠቀምን የደም ስኳር መጠንን ይቀንሳል። እንዲሁም ማር አንቲ ኢንፍላማቶሪ እና አንቲ ኦክሲዳንት ፕሮፐርቲ ስላለው በስኳር በሽታ ታማሚዎች በብዛት የሚከሰተውን በሰውነት ውስጥ የሚታየውን ውጥረት እንዲረግብ በማድረግ ከስኳር በሽታ ጋር ተያይዞ የሚመጡ ውስብስብ ችግሮችን ወይም ኮምፕሊኬሽኖች እንዲዘገዩና እንዲቀሩም ይረዳል። ጥናት እንደሚያሳየው መጥፎ የሆኑ የደም ቅባት መጠኖችን ወይም ኮሌስትሮል እንዲቀንስም ይረዳል። እንዲሁም በተጨማሪ የተለያዩ በሽታ አምጪ ህዋሳቶችን በመከላከል በሽታን የመከላከል ይረዳል። እስካሁን ቪዲዮን ስለተከታተላችሁም እጅግ በጣም አድርጌ አመሰግናለሁ። ሳብስክራይብ ካላደረጋችሁ ሰብስክራይብ ምልክቷን በመንካት ሰብስክራይብ አድርጉ። ቪዲዮው ሲለቀቅ ቶሎ እንዲደርሳችሁ የደውል ምልክቷን መንካታችሁን እንዳትረሱ። ቪዲዮውን ደግሞ ላይክ፣ ኮመንት እና ሼር በማድረግ እንድትሳተፉ ጋብዛችኋለሁ። በሚቀጥለው ቪዲዮ በሌላ ርዕስ እስከማገኛችሁ ድረስ ቻው።